سلام سلام تماريوس تندي في ناتشو ديتا تلاهون نين كغلوب دوك أكاديمي زهري من نيو exercise 1.4 ني هونال exercise 1.4 كذا بفيت كن زي جاي تيليجرام قناة لاتشنا لش join أرجون بيت سب نهون اندن الردا دا تياك إخال لاتشوم أسكام تولن مدلش بفيت أنا تنسى تاشوالن سلازي بكتا تاودا exercise أتشن ودا exercise أتشن إيشي which of the following statements are true and which are false which are false هشي ايه من يهونال ترو مكنياتو بوزيتيف نمبروچ كله كنيجاتيف قطروچ يبلطال يالاي معنات عند بر كاللونا 100 بر ادا كاللبت سو ما يبلطال عند بر يراسو يالو معناتنو لذلك ايه يمطال معناتنو ازي غير دمو سنمطا تملكتو اتشي هلتنات ይሄን ደግሞ እዩት 3/5ኛ ነው ከአንድ ያነሰ ማለት ነው ይሄንንም እዩት 2/5ኛ ነው ከአንድ ያነሰ ማለት ነው ይሄ 2 ነው ይሄ ደግሞ 3 ነው ስለዚህ ማይበልጣል ይሄኛው ይበልጣል ማለት ነው ይሄኛው ይበልጣል ስለዚህ ይሄ ምን ይሆናል ፎልስ ይሆናል ማለት ነው ፎልስ ይሆናል ወይም ወደ ፕሮፐር ፍራክሽን እንቀይረው ፕሮፐር ሳይሆን ወደ ኢምፕሮፐሩ ማለት ነው ይሄ ሚክስድ ነው ወደ ኢምፕሮፐሩ እንቀይረው አምስት ሲባዛ በሁለት 10 10 ሲደመር 3 13 13 ከስር ስንት አለኝ 5 ይበልጣል ነው የሚለው አምስት ሲባዛ በ3 15 15 15 ሲደመር 2 17 ከስር ስንት አለኝ 5 ሜዳው ተመሳሳይ ነው 5 5 ሜዳው ተመሳሳይ ነው ስለዚህ ከላይ የበለጠው ይበልጣል ማለት ነው የበለጠው ይበልጣል ይሄ 13 ነው ይሄ 17 ነው ማይበልጣል 17 እዚህ ጋር ግን 13 ይበልጣል ነው ይያለ ነው ያለው ስለዚህ ምን ይሆናል ፎልስ ይሆናል ፎልስ ይሆናል ማለት ነው እሺ እዚህ ጋር سنመጣ ፎልስ ምክንያቱም አብሶሉት ቫልዩ ውስጥ የገባ ቁጥር ጽድት ብሎ ይወጣል ሻወር ወስዶ ታጣጥቦ ይወጣል ማለት ነው ኔጌቲቭ ከነበረ አራክፎት እንደ ቆሻሻ አስቡት እሱንም አሶግዶ ይወጣል ማለት ነው ብድር ከነበረበት ምህረት ተደርጎለት ነው የሚወጣው ምህረት ተደርጎለት ይወጣል ካዳ ኢዩ ይሄ ነው ኔጌቲቭ 3/5ኛ ካፕሶሊት ቫልዩ ሲወጣ ምን ይሆናል 3/5ኛ ከ3/5ኛ ሊያንስ ይችላል አይችልም ስለዚህ ፎልስ ይሆናል ማለት ነው እሺ እዚህ ጋር ደግሞ سنመጣ ከዚህ ጋር سنመጣ ደግሞ 12 8ኛ አለ እዚህ ጋር 12 8ኛ አለ እኩል ነው ከ 10 15ኛ ጋር ነው ይያለ ነው ያለው ክሪስ ክሮስ አብዙት ይሄ ወደዛ ሲሄድ 8 ሲባዛ በ 10 80 ይሄስ 12 በ 15 ከ100 በላይ ስለዚህ ይሄ ምን ይሆናል ፎልስ ይሆናል ማለት ነው ይሄ ፎልስ ይሆናል የትኛው ይበልጣል የትኛው ይበልጣል ይሄኛው ይበልጣል ምክንያቱም ይሄ 10 15ኛ ነው ፕሮፐር ፍራክሽን ነው የዚ ቫልዩ በ0 እና በ1 መካከለ ነው የሚሆነው ሁሉ እዚህ ጋር سنመጣ ግን ኒውመሬተሩ ይበልጣል ኒውመሬተሩ ከበለጠ ደግሞ ከ1 በላይ ነው ማለት ነው ዋጋው ይሄኛው ከ1 በታች ነው ስለዚህ እኩል ሊሆኑ አይችሉም ፎልስ ይሆናል ማለት ነው እሺ ኢ ላይ سنመጣ 3 ሙሉ 5 7ኛ ይበልጣል ከ21 6ኛ ይለናል 21 6ኛ እሺ 7 ሲባዛ በ3 21 7 ሲባዛ በ3 21 5 ስንደምርበት 26 7ኛ ይሆናል ይበልጣል ከ21 6ኛ ከዚህ በኋላ 26 እዚህ ይመጣል ይበልጣል እዚህ ይመጣል 21 ደግሞ እዚህ ይመጣል 7 ክሪስ ክሮስ እዛ ትሄዳለች 21 አጠገብ ስለዚህ 7 ሲባዛ በ21 ይሆናል 6 ደግሞ እዚህ ትመጣለች ምክንያቱም ይሄ ተራራ ነው ወደዚህ መውጣት አይቻልም እሺ ይሄ ስንት ይመጣል 36 156 ይመጣል ይሄስ
147 ይሆናል 147 ይሆናል 7 በ1 7 7 በ2 14 6 በ6 36 3 አለኝ 6 በ2 15 ይሄ ይመጣል ስለዚህ 156 ከ147 ይበልጣል ነው የሚለው ይበልጣል ነው የሚለው ስለዚህ ስለዚህ 3 ሙሉ 5 7ኛው ከ21 6ኛ ይበልጣል ማለት ነው ይበልጣል ማለት ነው ስለዚህ ይሄ ምን ይሆናል ትሩ ይሆናል ማለት ነው ትሩ ይሆናል ማለት ነው እሺ ትሩ ይሆናል ማለት ነው እሺ ወደ ኤፍ ኒድ ወደ ኤፍ ኒድ ካልኩሌሽን አይፈልግም ይሄ ምክንያቱም ተመልከቱ 5 12ኛ 5 12ኛ ፕሮፐር ፍራክሽን በዜሮ እና በአንድ መካከል ነው ቫልዩ ይሄን ደግሞ እዩት 3 ሙሉ ከ3 ራሱ ተርፏል 3 ሙሉ 7 18ኛ ይለናል 3 ሙሉ 7 18ኛ ይሄስ ይሄ ደግሞ በዜሮ እና በአንድ መካከል ነው ስለዚህ በምንም ተአምር ይሄ ሊበልጥ አይችልም ስለዚህ ይሄ ምን ይሆናል ፎልስ ይሆናል ማለት ነው አይ ቲቸር እንስራው ካላችሁ እሺ 5 12ኛ ይበልጣል 3 ሙሉ 7 18ኛ 5 12ኛ ይበልጣል ይሄ ምን ይሆናል 18 በ3 54 ሲደመር 7 61 61 ከስር 18 አለ ስለዚህ 5 እና 61 እዚ ይመጣሉ ይበልጣል እዚ ይመጣል 18 እዚ ጋር ስትመጣ 18 እዚ 12 ደግሞ እዚ ጋር ተመልከቱ 5 ሲባዛ በ18 90 ይበልጣል 12 በ61 ሁለቱን እንደውም ታውኩት 10 ሲባዛ በ61 610 610 ራሱ ከ90 ይበልጣል ስለዚህ ፎልስ ይሆናል ማለት ነው እሺ እዚ ደግሞ እንምጣ እዚ ስንመጣ ደግሞ ጂ ላይ 6 እና 6 ይመሳሰላሉ ስለዚህ ወደ ቴንዝ ፕሌስ መሄድ አለብን እቺ 5 ናት እቺ ደግሞ 0 ናት ማይበልጣል 5 ከ0 ይበልጣል እዚ ጋር ለዛን ያለው ግን ግሬተር ዛን መሆን ነበረበት ስለዚህ ይሄ ምን ይሆናል ፎልስ ይሆናል ማለት ነው ምክንያቱም 6 ብር ከ53 ሳንቲም ነው የሚበልጣው ወይስ 6 ብር ከ 050 ሳንቲም ነው 5 ሳንቲም ማለት ነው ይሄኛው 6 ብር ከ50 ሳንቲም ነው ይሄ ደግሞ 6 ብር ከ5 ሳንቲም ማለት ነው ከዛ በኋላ ያሉትን 33ን ብንተዋቸው ማለት ነው ስለዚህ 6 ከ50 ይበልጣል 6 ከ50 ይበልጣል ማለት ነው እሺ h ላይ እንምጣ h ላይ ደግሞ ስንመጣ h ላይ ስንመጣ h ላይ ስንመጣ 3 ሙሉ 4 7ኛ እኩል ነው ከ25 7ኛ ጋር ይለናል እንይስቲ 7 ሲባዛ በ3 21 4 ሲደመር 25 25 እኩል ነው እዚህ ጋር ከስር 7 አለች ከ25 7ኛ ጋር ስለዚህ ምን ይሆናል ትሩ ይሆናል ማለት ትሩ ይሆናል ከፈለጋችሁ ይሄን በዚህ ስታበዙት ተመሳሳይ ቁጥር ማግኘት ይቻላል ማለት ነው እሺ ኢንሰርት ግሬተር ዛን ኢዝ ኢኳልስ ቱ অর ሌስ ዛን ቱ ኤክስፕረስ ዘ ኮረስፖንዲንግ ሪሌሽንሺፕ ቢትዊን ዘ ፎሎዊንግ ፔር ኦፍ ነምበርስ እሺ ሜዳው ተመሳሳይ ነው ሁለቱም 99 ናቸው ሜዳው ተመሳሳይ ነው ስለዚህ ከላይ የበለጠው ይበልጣል ማለት ነው 15 እና 18 ማን ይበልጣል ከ15 እና ከ18 18 ይበልጣል ስለዚህ ያንሳል ይሆናል ማለት ነው 15 ዘጠነኛ ያንሳል ከ18 ዘጠነኛ ይሆናል ማለት ነው እሺ እዚህ ጋር ደግሞ ስንመጣ ሁለቱም ኔጌቲቭ ናቸው ስለዚህ ኔጌቲቭ 21 12ኛ እና ኔጌቲቭ 28 16ኛ እንዴት እናድርግ ኔጌቲቭ 21 ይውረድ ኔጌቲቭ 28 ይውረድ ከዛስ 16 እዚህ ትመጣለች ሲባዛ በ16 12 ደግሞ እዛ ይሄዳል ሲባዛ በ12 ይሄን ስናበዛው 21
16 16 12 1 2 3 6 نيجاتيف 336 ماشي ازي سنمطاس 28 28 12 280 280 سيدمر 56 ايهم سنت يمطال 336 336 336 ነገር ግን ኔጌቲቭ ስለዚህ ምን ይሆናሉ እኩል ይሆናሉ እኩል ይሆናሉ ማለት ነው እኩል ይሆናሉ ማለት ነው እስኪ ይሄን በ3 ብናቃልለው 21 ለ3 ስንት ይሆናል 7 12 ለ3 4 ኔጌቲቭ ማለት ነው እ 28 ለ4 4 28 ለ4 ኔጌቲቭ 7 ኔጌቲቭ ስላለች 4 ለ4 4 እንደዚህ ማቃለን እኩል ማምጣት እንችላለን እኩል ማምጣት እንችላለን ማለት ነው እሺ ይሄ እኩል ይመጣል እኩል ይመጣል ይሄ ያው ተባስቶ ነው የመጣው ቼክ አድርጉት እሺ እዚህ ጋር سنመጣ ደግሞ እዚህ ጋር سنመጣ 7 ይሄ ይሄኛው ይበልጣል ይሄኛው ይበልጣል ምክንያቱም ምክንያቱም ይሄኛውን በሁለት ብናስከደው 8 ሲካፈል ለ2 4 20 ሲካፈል ለ2 10 ይሄ ደግሞ ከማጋኩል ነው ከ0 ነጥብ 4 ጋር ስለዚህ 0 ነጥብ 4 እና 0 ነጥብ 35 ስናነጻጽራቸው ማይበልጣል 0 ነጥብ 4 ይበልጣል 0 ነጥብ 4 ይበልጣል ማለት ነው እሺ እሺ ዲ ላይ ደግሞ سنመጣ ዲ ላይ سنመጣ 3 ሙሉ 5 6ኛ እና 3 ሙሉ 7 8ኛ 7 8ኛ ይሄ ይበልጣል ይሄ ይበልጣል እሺ 6 ሲባዛ በ3 18 ሲደመር 5 23 23 6ኛ ማለት ነው 8 ሲባዛ በ3 24 24 ሲደመር 7 31 8ኛ ማለት ነው ከዛስ ክሪስ ክሮስ 23 ሲባዛ በ8 እና 6 ሲባዛ በ31 ይሄ ስንት ይመጣል 24 2 አለኝ 8 በ3 8 በ2 16 ከ2 ጋር 18 እዚህ سنመጣ 6 ሲባዛ በ1 6 6 ሲባዛ በ3 18 186 ስለዚህ 184 እና 186 ስናነጻጽር ማይበልጣል 186 ይበልጣል ግን ሾርት ካት አለው ሾርት ካት አጭሩን መንገድ እንይ ተመልከቱ 3 3 አለ እዚህ ጋር 3 3 አለ ሁለቱም ሳይድ ላይ ይሄ ምንም የሚፈይድልን ነገር የለም 3ን ይዘን መንቀሳቀስ ስለዚህ ቀጥታ 5 6ኛንና 7 8ኛን ማነጻጽር እንችላለን እነዚህ ሁለቱን ብቻ ማነጻጸር እንችላለን ከዛስ ክሪስ ክሮስ እናብዛው ይሄ እዚህ ይመጣል ይሄ እዚህ አምስት ሲባዛ በ8 እና 6 ሲባዛ በ7 ይሄ ስንት ይመጣል 56 ይሄስ 42 42 አይመጣም በዚህ አይ እንደዚህ ሳይሆን ይሄ 40 ነው የሚመጣው ይሄ 8 በ5 ሲባዛ በ5 በ8 40 ይመጣል 5 ሲባዛ በ8 40 6 ሲባዛ በ7 42 ስለዚህ ማይበልጣል ያኛው ይበልጣል ማለት ነው ያኛው ይበልጣል ማለት ነው ስለዚህ ተመሳሳይ ከሆኑ እነዚህን መተው እንችላለን ማለት ነው መተው እንችላለን ምክንያቱም 3 ሲደመር 5 6ኛ ማለት ነው ይሄ ማለት እዚህ ደግሞ 3 ሲደመር 3 ሲደመር 7 8ኛ ስለዚህ እዚህም 3 አለች እዚህም 3 አለች ንጽጽሩ ላይ አታግዘንም ስለዚህ እቺን ማስወገድ እንችላለን ማለት ነው ሁለቱን አስወግደን የሚቀሩትን ሁለቱን ማነጻጸር ይቻላል ማነጻጸር ይቻላል ማለት ነው እሺ ኢ ላይ ስንሄድ ኢ ላይ ስንሄድ ይሄ 3 10ኛ ማለት ነው
سوست أسرعني عمالتنا مكنياتهم كا absolute value سيوطا منو نو سلميوطا positive نو سلميوطا سلازي سوست دابو لاسر سو كما كافلنا سوست دابو لاسر سو كما كافل يتنياونا بزوم ميدرسا چو ميكافلو سووش تنش كهونو ميكافلو سووش تنش كهونو لازي هي هنا عند دابو لهولا سو كما كافلنا لعند سو كما كافل لاند سو باكافل يبلطان معناتنا لك اندازا معناتنا اشي ازي دمو سنمطا 12 8ኛ እና 13 9ኛ ስለዚህ ክሪስ ክሮስ ይሄ እዚ ይመጣል 12 ሲባዛ በ9 እዚስ 13 ሲባዛ በ8 ይሄ ስንት ይመጣል 18 108 ይመጣል ይሄስ 24 104 ይመጣል ስለዚህ ማይበልጣል 108 ይሄኛው ይበልጣል ማለት ነው ይሄኛው ይበልጣል ማለት ነው ይበልጣል ማለት ነው ምክንያቱም 9 ሲባዛ በ12 18 አንድ አለኝ 9 ሲባዛ በ1 9 ሲደመር 1 108 108 ቀጥሎስ ቀጥሎ ደግሞ 13 ሲባዛ በ8 8 በ3 24 2 አለኝ 8 በ1 8 ከ2 ጋር 10 104 ስለዚህ ይሄኛው ይበልጣል ማለት ነው ይሄኛው ይበልጣል ማለት ነው እሺ from each pair of numbers which number is to the left of the other on the number line to the left ነው ማለት ትንሹ ትንሹን ምረጡ ነው የሚለን ከዚህ ውስጥ ትንሽ ትንሽ የሆኑትን ምረጡ ነው የሚለን ምክንያቱም left least ነው ብለናል left least ነው ብለናል ስለዚህ ትንሽ የሆኑ ከሁለቱ የቱ ነው ይሄኛው እነዚህንም እናነጻጽር 6 8ኛ እና 5 7ኛ ይሄንን እናነጻጽር ክሪስ ክሮሱ የተሻለ ይመጣል 6 በ7 ይሄስ 8 በ5 ይሄ ስንት ይመጣል 42 ይሄኛው 40 ይሄ ይበልጣል ማለት ነው ስለዚህ 6 8ኛ ትልቅ ነው የምንፈልገው ግን ማን ነው to the left ያለው ሊስቱን ማለት ነው ስለዚህ እቺ ትሆናለች እቺ ሊስት ትሆናለች ማለት ነው እዚህ ስንመጣስ እዚህ ጋር ስንመጣ ደግሞ እዚህ ጋር ስንመጣ ይሄኛው 3 ነው ይሄኛው 2 ነው ስለዚህ እቺ ሊስት ትሆናለች እቺ ሊስት ትሆናለች ማለት ነው እቺኛ ግሬተስት ትሆናለች ማለት ነው እሺ from each pair ያው ራሱ ነው እንቀጥል አሁንም አረ ይሄ ይሆናል ምክንያቱም ፖዚቲቭ እና ኔጌቲቭ አይደሉ ኔጌቲቭ ሊስት ይሆናል ኔጌቲቭ ሊስት ይሆናል ማለት ነው ይሄስ ይሄ ትልቅ ነው ስለዚህ ይሄ ይሻላል ማለት ነው ይሄኛው to the left ይሆናል ምክንያቱም ይሄን ብናካፍለው ኔጌቲቭ 0.33 ነው የሚመጣው ኔጌቲቭ 0.33 ይሄኛው ግን ኔጌቲቭ 1.5 ነው በማግኒቲዩድ ይሄ ይበልጣል ምንም እንኳን በማግኒቲዩድ ይሄ ቢበልጥም በቁጥርነት ደረጃ ግን ይሄኛው ትንሽ ይሆናል ትንሽ ይሆናል ምክንያቱም 0.33 ሳንቲም ብር እዳ ከመኖርባችሁና 1 ብር ከ50 ብር እዳ ከመኖርባችሁ የትኛው የተሻለ ነው? ይሄኛው የተሻለ ይሆናል ማለት ነው። ይሄኛው የተሻለ ይሆናል ማለት ነው። እሺ KNMXY and ZR natural numbers represented on a number line እዚ ላይ ሰፍረዋል ማለት ነው። compare ነው የሚለን compare ነው የሚለን ስለዚህ በሌፍት በኩል ካለ less ነው በሌፍት በኩል ካለ less ነው እሺ n እና x n ይሆንና x ይሆንና n ወዴት ነው ወደ left ስለዚህ n less ይሆናል ማለት ነው ማይበልጣል x ይበልጣል b ላይ እንምጣ x እና y x እና y x እና y to the left ያለው ማን ነው x x ያንሳል ማለት ነው to the right ያለው y ነው y ይበልጣል ማለት ነው እዚህ ስንመጣ z እና n z እዚህ ነው n እዚህ ነው n to the left ነው ማለት ነው z ደግሞ to the right ነው ስለዚህ z ይበልጣል ማለት ነው y እና k y k ማይበልጣል y ምክንያቱም y to the right ነው ያለው to the right ነው ያለው ማለት ነው ስለዚህ በዚህ መልኩ ማነጻጸር እንችላለን left ማለት least ወይም less ማለት ነው left ማለት less ወይም least ማለት ነው ስለዚህ to the left ያለው
አይተን ስሞል ነው ማለት እንችላለን ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ እስከዛው ጊዜ ድረስ በደንብ እየተዘጋጃችሁ ጠብቁን። ቻው።